የአዲስ ፖሊስ ልዩ የቴሌቪዥን ፕሮግራም እንደቀጠለ ነው። ቀጣዩ መሰናዶ ደግሞ እናንተን ተሳታፊ የሚያደርግ የመዝናኛ ውድድር ይሆናል ማለት ነው። በዚህ ውድድር ላይ የሚሳተፉ ተወዳዳሪዎች እጅግ በጣም ትልቅ የሚባል ሰርፕራይዝ የሚያደርግ ሽልማት የሚያገኙበት ውድድር ነው የሚሆነው ማለት ነው። ከውድድሩ ጋር ቆይታ የምታደርገው ወይም ደግሞ ተወዳዳሪዎችን በመምረጥ ውድድሩን የምታካሂደው ባልደረባችን ኢንስፔክተር አልማዝ አባይ ነህናት። ተወዳዳሪዎች ከእናንተ መካከል የሚመረጥ ይሆናል ማለት ነው። ተወዳደሩ፣ ተሳተፉ። ከተወዳዳሪዎች ጋር መልካም ቆይታ ይሁንላችሁ። እንዴት ቆያችሁ? ውድድሩ ጋር ተያይዞ እንግዲህ ተወዳዳሪዎችን መጀመሪያ እንመርጣለን። ምንመርጠው 3 ተወዳዳሪዎች ነው። 3 ተወዳዳሪዎች እጅ በማውጣት ለውድድሩ እሳተፋለሁ የሚሉ ተወዳዳሪዎች ቢሆኑ ደስ ይለናል። ሽልማቱ ግን አንደኛ ለሚወጣ በግ ነው፣ ሁለተኛ ለሚወጣ ምንድን ነው ብያለሁ? ዶሮና ዘይት፣ ሶስተኛ ለሚወጣ ዘይት። አንድ አንተን ልምረጥ፣ ረዳት ኢንስፔክተር። ምክትል ሳጅን መጨረሻ ላይ የምትታየኝ መጨረሻ ላይ ያለው ምክትል ሳጅን አንተና። ቤቲን ልምረጥ፣ ነይ ተወዳደሪ። የመጀመሪያ ውድድር ነው ይሄ። እነዚህ 3 ሻማዎች አሉ። 3ቱም አባላት እነዚህ ሻማዎችን ይለኩሳሉ። እንዴት ይለኩሳሉ? አሁን በማሳያቸው ዘዴ ማለት ነው። ውድድሩ እነዚህን ሻማዎች መለኮስ ነው የሚሆነው። ሲለኮስ ግን ከፊት ሆኖ ከኋላ ነው መለኮስ የሚለኮሰው ማለት ነው። ፊታችሁ እንደዚህ ነው የሚዞረው። እዚሁ ሆኖ እንደፈለጉ እንደዚህ ማድረግ ይችላሉ። ከፈለጉ እንዲህም እያሉ እንትን ይበሉ። ውድድሩን ለመጀመር 1 2 3 ቀድሞ የለኮሰ የዚህኛው አሸናፊ ነው የሚሆነው። ቀድሞ መለኮስ በእጅ መያዝ አይቻልም። እዛው እያለ መለኮስ ብቻ ነው የሚፈለገው። ውድድሩ 3 ደረጃዎች አሉት። አንዱ ደረጃ ይሄኛው ነው፣ ቀድሞ የለኮሰ። ቤቲ እየሞከረች ነው። ቤቲ አንደኛ ለኩሳለች። አንደኛ ቤቲ ለኩሳለች፣ ጎበዝ። ሁለተኛ የስ ረዳት ኢንስፔክተር ለኩሷል። ዞሮ ዞሮ 3ኛ መውጣቱ ስለማይቀር 3ኛ እንያዘው አይደል? ይሄ በዚህኛው ውድድር ነው 3ኛ። ሌላ ውድድሮች አሉን። 3 ዙር ነው ውድድሩ ያለው። 3ቱን ዙር አሁን አንደኛ ቤቲ፣ ሁለተኛ ቃል ኪዳን፣ 3ኛ ጸግሽ ሆነዋል። ሁለተኛውን ውድድር እንቀጥላለን። ሁለተኛው ውድድር 3 አንድ አይነት መጽሔቶች አሉ። እነዚህ 3ቱ መጽሔቶች ውስጥ ሚስጥራዊ ጽሑፎች አሉ። እነሱን ጽሑፎች ማግኘትና የተባለውን ትዕዛዝ መፈጸም ነው የሚሆነው። ትዕዛዙን ለማስፈጸም 3 አምቦሃና ሙዞች አሉ። እዚህ ውስጥ ወረቀት አለ፣ አንዳንድ ወረቀት ማለት ነው። ያችን ወረቀት ፈልጎ ማግኘት ያገኘ ሰው ወዲያውኑ ሙዟንና አምቦሃውን ጠጥቶ የጨረሰ አንደኛ ይሆናል ማለት ነው። በጉን እንዲሁ በቀላሉ አንሰጥም ብለን ማለት ነው። ለመጀመር 1 2 3 ውስጡ ነው ያለው። አገኘሽ ቤቲ? ቀጥ ውድድርሽን ቤቲ አበረታቷት፣ ጎበዝ ቤቲ። በውድድር በቦክስ ብቻ አይደለም፣ ቀጥል፣ ቶሎ ቀጥል። በቦክስ ብቻ አይደለም አሸናፊነቷ፣ በተለያዩ ውድድሮችም እንግዲህ አሸናፊነቷን እያሳየችን ነው ያለችው። ቃል በርታ፣ ምንም እንኳን ምሳ በልተ ቢሆንም ቤትዬ ቀጥይ፣ እንዳትሸነፊ። ሙዝ አይታኘክም እየተባለ ነው። ሙዝ አይታኘክም፣ ዝም ብሎ ነው የሚዋጠው። ውድድር ነው፣ ዝም ብሎ መዋጥ ነው። ረረረረረረ ምክትል ሳጅን ጎበዝ። ቤቲ ማወራረድ
ይከፈት። ጎበዝ ቤቲ ቀጢ ቀጢ በርቺ በርቺ በርቺ። ጎበዝ ቃል ቃል ቶሎ በል ቶሎ በል። ማወራረድ ነው ይሄንን። ጋስ ስላለው ትን እንዳይላችሁ ጋስ ስላለው ቤቲ አትስነፊ በርቺ ጎበዝ። አንደኛ አንደኛ ለነል ነው አንደኛ ለነል ነው። ቃል በርታ ቃል በርታ። ቤቲ ቀጢ ጎበዝ። ጠጩ ጠጩ ምንም አይልሽም። እንዳትሸነፊ እንዳትሸነፊ። ቤቲ ቤቲ መከተል ሳጅን መከተል ሳጅን ጎበዝ በርታ። ቃል ኧረ ከኋላ ተነስተው ቃል ቀደመ ጎበዝ። አንደኛ መከተል ሳጅን ቤቲ ቀጢ። ሁለተኛውን ቢያንስ ሰጂ የቀድሞ አንደኛ አለሽ የማሸነፍ ቻንስ አለሽ። ቃል ጎበዝ ጨርሷል። ቃል ፊትን ወደዚህ ጎበዞች። ቤቲ በዚህኛው ውድድር አንደኛ መከተል ሳጅን ጸጋዬ፣ ሁለተኛ ረዳት ኢንስፔክተር ቃል ኪዳን፣ ሶስተኛ ቤቲ። በቀድሞ አንደኛ ቤቲ ናት። ነጥብ ያያዛችሁ። ሁለተኛ ቀድም ማን ነበር? ቃል። ሶስተኛ መከተል ሳጅን ነበር። የመጨረሻው ውድድር አለና አሁን ቀላል ውድድር ነው የሶስተኛው ማለት ነው። ሶስተኛው ውድድር እዚህ ጋር ብስኩቶች አሉ። ሶስት ሶስት ብስኩቶች እንሰጣቸዋለን። ሶስት ይነሳ። አዎ ሶስት አንሳ። አንድ ጨምር። እሺ ቤቲ ሶስት አንሺ። በጣም ጥሩ። ሶስት ብስኩቶችን ይዘዋል። ብስኩቷን አንደኛዋን መያዝ ግንባር ላይ ማድረግ በእጅ መንካት አይቻልም። እዚህ ላይ እንዳለ ማለት ነው። ከዛ ማንቀሳቀስ አንቀሳቅሶ አፍ ውስጥ መክተት ይሆናል። ቀስ ብሎ ማንቀሳቀስ ነው የሚጠበቀው። ስለዚህ ጫውታችንን እንጀምራለን። አይ እንደ ሞራልም እንዲሆናችሁ ቆይ ቃልዬ ቤቲ በጉኒውት አያችሁ ታለለ። ይሄንን እያሰባችሁ ላለመፎረሽ መሞከር ማለት ነው። ስለዚህ ግንባራችሁ ላይ ታደርጋላችሁ። ቀስ ብላችሁ ባትቸኩሉ ይመረጣል። ከቸኮላችሁ ይወድቃል። ዋናው ታርጌቱ መብላቱ ነው የሚሆነው። ስለዚህ አፍ ውስጥ ለማስገባት ጥረት ማድረግ ነው። 1 2 3 ቀስ ብላችሁ ቃል እየቀስ ቤቲ በቃ ከወደቀ ፎረሽክ። አትቸኩሉ አትቸኩሉ። ቤቲ አሪፍ ቤቲ ጎበዝ አሪፍ። በቃ ቤቲ ጎበዝ። አንድ እንኳን ከበላሽ ታሸንፊያለሽ። ጎበዝ መከተል ሳጅን አሪፍ ነው አሪፍ ነው። ቤቲ ቀስ እስ ቤቲ አበይ አበይ። አፍሽን ክፈቺ ቤቲ አፍሽን ክፈቺ። አትሳቂ ቲ ቃል ቃል ኪዳን ጨርሷል። አቁም ቆይ ቤቲ አሪፍ አሪፍ። ማንሳት አይቻልም ማንሳት አይቻልም። በቃ ጨርሳል። አንድ በልታል። ቤቲ ትቀራለች። አሪፍ ቤቲ። እሷን ከበላሽ አሸናፊ ነሽ። ቤቲ ጎበዝ ጎበዝ። ሞራል ያንሳል ግን ሞራል ስጣት ቤቲ። አሪፍ አሪፍ። ደስ ብለሽ ትንፋሽሽን አታርጊ። ጎበዝ። አንድ ይቀራታል። አንድ አላት አንድ አላት አንድ አላት። ጎበዝ ቤቲ አሪፍ አሪፍ። ቀስ ሰዓት አለሽ ሰዓት አለሽ ሰዓት አለሽ። የስ አሪፍ። እሺ ይሄኛውን ውድድር ሁለታችሁ እኩል ናችሁ። ቀድም ግን ቤቲ አንደኛ አላት እሱም አንደኛ አለው። ስለዚህ እኩል ነጥብ አላቸው ማለት ነው። የግድ አሁን ለማሸነፍ እንደገና ሌላ ውድድር ያስፈልገናል ማለት ነው። ስለዚህ ከዚህ ብስኩት ላይ ሁለት ሁለት ድጋሚ ይደግማሉ ማለት ነው። አንደኛ አንደኛ ስላላችሁ አንድ የመጀመሪያውን ሻማውን ብቻ ነው አንደኛ ያላት። ያሁን ሶስተኛው ላይ ሁለቱ በሉ። የቀድሙ ላይ የሻማው ላይ ቤቲ አንደኛ ናት። የአምቦሃው ላይ እሱ አንደኛ ነው። አምቦሃና ሙዙ ላይ እሱ አንደኛ ነው። ስለዚህ ሁለቱም አንደኛ አንደኛ አላቸው። ስለዚህ አሁን እቺኛ መለያ መሆን አለባት ነው። የመለያ ቃል ሶስተኛነቱን አረጋግጧል።
አንደኛና ሁለተኛ የሚሆኑትን ለመለየት እነዚህን ሁለት ብስኩቶች መብላት ይኖርባቸዋል። ካልበሉ ደግሞ ሌላ ውድድር አለን። አንድ ለመጀመር ቤቲ አትሳቂ፣ እንደቀድሞዋ በደንብ አድርገሽ። ምክትል ሳጅንም በተመሳሳይ አንድ ሁለት ሶስት። የሰዓት ገደብ አልሰጠንም። ተረጋግታችሁ ቀስ ብላችሁ ለመብላት ሞክሩ። በጉ የማን ነው? ቤቲ አሪፍ፣ ቀስ መረጋጋት ብያለሁኝ። ቤቲ በጉን ይዛ ልትሄድ ነው? ቤቲ በጉን ይዛ ልትሄድ ነው? የስ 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 የስ። እንደምን ጎበዝ! የቤቲ አባት እንዴት ደስ እንዳላቸው! በጣም እናመሰግናለን። አሪፍ ውድድር። ስለዚህ እዚሁ ላይ በጉን ይሸለማሉ፣ ዶሮውንም ዘይቱንም በተመሳሳይ ሽልማታቸውን ይወስዳሉ። አሪፍ ነበር አይደል? እሺ፣ ይህንን ሽልማት የሚሰጡልን ምክትል ኮሚሽነር አህመዲን ይሆናሉ። ኮሚሽነር ወደዚህ መጥተው ሽልማቱን ይስጡልን። በጭብጨባ ጋብዙልኝ። በጣም ቻሌንጅ የነበረው ውድድር ነው። በጥሩ ተወጣውታል። እናመሰግናለን። ሶስተኛ የወጣው ረዳት ኢንስፔክተር ቃል ኪዳን ሶስተኛ ወጣ። ለቤቱ የበዓል ዘይት ሽልማት ሰጥተናል። እናመሰግናለን። መልካም በዓል። ምክትል ሳጅን ጸጋዬ ዶሮና ዘይት ለበዓል ወደ ቤቱ ይዞ የሚሄደው። መልካም በዓል። እናመሰግናለን። የበጉን ሽልማት የአዲስ አበባ ፖሊስን በመወከል በዓለም አቀፍ ደረጃ በመወዳደር ጥሩ የሆነ ውጤት በማምጣትም በቦክሱም ውጤት በማምጣት እዚህ በተዘጋጀው ውድድርም የበዓል ውድድር አሸናፊ የሆነችው ምክትል ሳጅን ቤተልሔም በጉን ይዛ ሄዳለች። አባቷ ቢመጡ ደስ ይለናል፣ አብረው ቢረከቡ። ይህንን ይኸው ልጆች እዚህም ቦታ ላይ ተገኝታ ይህን ውጤት አምጥታለች። መልካም በዓል፣ መልካም አዲስ ዓመት። ዓመቱ የሰላም የፍቅር የአንድነት ይሁንልን። እናመሰግናለን። ቤትዬ እንኳን ደስ ያለሽ፣ ጎበዝ። መልካም በዓል። እናመሰግናለን ኮሚሽነርም።